እነዚያ ሰዎች እናንተ ናችሁ። ነይ ውጭ አንቺ እናትሽ አላህ ይብዳሽሽ አንቺ ግማታም አላህ ነው ፕሮፋይሉ አላህ የሚለው ፕሮፋይሉ ላይ ያደረገችው ሀያን ገላ አላህ ይብዳሽሽ ለሰዓት ነጃት ይብዳት አላህ ይብዳት ላ አይባል ማረም አይባል እንዴ ላ እናንተ እንደምን የመሐመድ ቡችሎች ማለት ነው እናንተ የመሐመድ ቡችሎች እና ቆይ ቀጣታል ጀነት ጋር ብዙ ጊዜ ፎከስ አልሰጠሩ ማሁን ግን ቀይ መስመር አልፋለች እዚሁኛው ስተቀምጣ ነብዩን ሰለላሁ ዐለይሂ ወሰለምና አላህ ሱብሃነሁ ወተዓላ ተሳድባለች አሰላሙ አለይኩም አንዳንድ ልትናገሩ የምትፈልጋችሁ ቃላቶች ቶሎ ላይ ወጡላችሁ ይችላል በጣም ነው የተናደርኩት ዛሬ ምታያት ልጅ በምስል ነጃት ትባላል ማንንም የሚያቃተኝ በስድብና በማይሆን ቃላት ነው ነጃት የምትባለው ልጅ አሁን ደግሞ ድንበር አልፋ የፈጠረን ጌታ አላህና በረሱል ሰለላሁ ዐለይሂ ወሰለም ላይ ድንበር ስትልፍ እየታየች ማለት እቺ ልጅ ማለት ነው 5000 ሪያል ሰጣለሁ አላህ ሱብሃነሁ ወተዓላ ተሳርባ አላህን ተሳርባ ማለት ነው የትም መኖር አትችልም ልጅን ካወቀቻት ይሄ ጃይዛ እንዳያመልጣችሁ አንቺ ቆረቆንዳ አንቺ ሲዲዮ ግን በጣም ያስጠላሽ ይመጣሽ በልዙም አይስብልም ይችን መደለትና ያለብን ከዚህ ምድረ ቀጥ በዚህ አይነቷ አሁን ሁለት ሰዎች ናቸው በነብያችን የመጡብን እቺኛው ደግሞ በጣም እዚች ባሰ ተዝለገለገ ከዛ በላይ አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድና የተከበራችሁ የሙቤ ሚዲያ ቤተሰቦች ባላችሁበት የአላህ ሰላም እዝነት ቸርዲ የጥበቃ ምን ጊዜም ከናንተ ጋር ይሁን ዛሬም በድጋሚ በሌላ ቪዲዮ ብቅ ብያለሁ በሰሞኑን አንድ ግለሰብ ወጥቶ ነብያችን ሰለላሁ ዐለይሂ ወሰለም ሲሳደብ የነበረ ሳይበቃን አሁን ደግሞ ሌላ ሙስሊም ሆነች እህታችን ወጣ አላህና መልእክተኛውን ተሰደባለች والله ምን አይነት ዘመን ላይ እንደደረስን አላቅም ምን አይነት ዘመን ላይ እንደደረስን አላቅም እንግዲህ ምን ልበላችሁ በጣም ነው ግራም የሚገባው በጣም ነው የሚያሳዝነው በጣም እቺ ልጅን የሚያቃት እስም 5000 ሪያል ስጦታ አለው እሱንም በመጨረሻ ነግራችኋለሁ በመቀጠል ከኛስ ምን ይጠበቅብናል ሚሎን በዛ ላይ እንነጋገራለን እቺ ነገር እቺ ልጅ በተናገረችው አላህና መልእክተኛውን ሰድባ ከእስልምና ተወጣለች አትወጣም ሚሎን በመጨረሻም ኡስታዝ መልእክት ያስተላልፉልናል እስኪ እቺ ልጅ የተሳደበችውን እንስማት ነጃሳዎች ማንንተ ናችሁ ነይ ውጭ አንቺ እናትሽ አላህ ይብዳሽሽ አንቺ ግማታም አላህ ነው ፕሮፋይሉ አላህ የሚለው ፕሮፋይሉ ላይ ያደረገችው ሀያን ገላ አላህ ይብዳሽሽ ለሰዓት በይ ነጃ ይብዳት አላህ ይብዳት ላ አይባል ማረም አይባል እንዴ እናንተ የመሐመድ ቡችሎች ማለት ነው እናንተ የመሐመድ ቡችሎች እና ቆይ ቀጣታል ጀነት ትገቢያለሽ ጋነብ ትገቢያለሽ ስላልሽ አንቺ አንተን አትይም እሱን ፈጣሪ ነው ሁላችንም የሚለው ግን ይጣኝ ይሁን አላ ፕሮፋይል አንዲት ማርያምን ስዕል ሰቅላ ወይንም ደግሞ የኢየሱስን ስዕል ሰቅላ መጥፎ ቃላት የምትናገሪ ኦርቶዶክስ ልጅ አታመጭልኝም ሙስሊሞች ግን አላህ ላኢላሀ ኢለላህ ረሱልና ምናምን ብለው ሲሳደቡን የምታያቸው ደግሞ ማለት ነው የሰደበችሽን ሴትዮ ማየት ከፈለግሽ እኔ ነኝ ባጭር ቃል ምን እንደምላችሁ ባላቀም የኦሮሞና ተበዳሽ ተበዳ አሁንም ደግሞ አለው የኦሮሞና ተበዳ ምክንያቱም እንደናንተ አይነቶችን ከብቶች ድል ማይሞችን እኮ ነው የምትወልደው ስለዚህ እናንተ ለምንም ስለማትጠቅሙ በቃ የኦሮሞናት ከመድረገት ተጥፋ ይሄን ብቻ ነው የምለው እንዴ ቆይናንተና አባታችን ዘረኝ ምድረግማታ ሙላ ስለ ዘረኝነት መዘባረቅ ካማራችሁ ሂዱና በፌስቡክ ላይ ተጃጃሉ ምድረ የገረድ ልጅላ ማለት ነው እናንተ ባሪያዎች ተሳሙኛላችሁ ሚኒሊክ እኮ ማለት ነው ጅቡቲ ሄዶ መኪና ከተበላሸበት
መኪናውን ያስገፋችሁ ምናምን ነገር ከጅቡቲ አዲስ አበባ ድረስ ሲነዳችሁ ነው ነው አስባችሁታ? ከጅቡቲ ተነስተታችሁ መኪና የገፋችሁ አዲስ አበባ ድረስ እና ባሪያ ናችሁ። ባሪያነታችሁን ደግሞ አምናችሁ መቀበል አለብን። በእናታችሁ ቅጥል ብያለሁ፣ ያቃጥላችሁና ማለት ነው። በተለይ እናንተ የወሎ ሴቶች ማለት ነው፣ እናንተ የደርግ ሸሌዎች፣ እኔ ምለው እናንተ ደደቦች ማለት ነው። ዝም ማለት አትችሉም እንዴ? አፈራ አባታችሁንስ ብሉ። ይሄ ሚዲያ ማለት ነው ይቀመጥ ይቀመጥና ለቤተሰብ ሁሉ ነው የሚደርሰው። እና ስለዚህ አንቺ እናትን አትሳደብ እንጂ እናትን ካልተሳደብሽ ፈጣ እና ሃይማኖት ከሃይማኖት ካላጋጨሽ ቡሽቲ አይደለሁም። አልሐምዱሊላህ። ለምን ቡሽቲ ሆናለሁ? ሴት ነኝ፣ በአምሳሉ የፈጠረኝ ሴት፣ ባለ ትዳር ነበርኩኝ፣ የልጅም እናት ነኝ። አልሐምዱሊላህ በጧቱ አግብቼም ወልጃለሁ ማለት ነው። እናንተ ቁሞ ቀሮች ማለት ነው። ሲጀምር ስለኔ ህይወት ታሪክ የት አባታችሁን ስታቁኛላችሁ? እናንተ እኮ የምታቁኝ ከዛሬ 2 ዓመት ወደዚህ ነው እንጂ የትም አታቁኝም። የት ታቁኛላችሁ? እንግዲህ እንደሰማችሁት ነው። ሌላም እህትና ወንድሞቻችን በዚች ልጅ በጣም ተናደው ሶሻል ሚዲያ ላይ ያስተላለፉት መልእክት አለ። እስኪ ደግሞ እህትና ወንድሞቻችን ሚሉትን አዳምጠን እንመልጣለን ተመልሰን። ሰላሙ አለይኩም። አንዳንዴ ልትናገሩ የምትፈልጋችሁ ቃላቶች ቶሎ ላይወጡላችሁ ይችላል። በጣም ነው የተናደርኩት ዛሬ። የምታያት ልጅ በምስል ነጃት ትባላል። ማንም የሚያውቃትኝ በስድብና በማይሆን ቃላት ነው። ነጃት የምትባለው ልጅ አሁን ደግሞ ድንበር አልፋ የፈጠረን ጌታ አላህና በረሱል ሰለላሁ ዐለይሂ ወሰለም ላይ ድንበር ስታልፍ እየታየች ነው። እኔ አንድ ነገር የምጠልባችሁ በተለይ ጅዳ የምትኖሩ ጀማዓዎች፣ መዳን ቤት የምትኖሩ ሰዎች ነጃትን የማያውቃት የለም። ሁላችሁም የሰራችሁን ቪዲዮና ያለችሁን አጸያፊ ቃላት ለመዳሞቻችን በማሳየት እች ልጅ ማለት ነው በጣም አጸያፊና አላህና ረሱል ሰለላሁ ዐለይሂ ወሰለምን እየተሳደበኝ ነው፣ የማይሆን ቃል እያወጣች ነው በማለት ሁላችንም የበኩላችንን ወጥተን ተናግረን ለእስር ቤት ማብቃት አለብን። እች ልጅ ታህተል አድ ምንም የምትቀጣ ልጅ አይደለችም። በጣም የሚያስጠላ ቃል ነው የምትናገረው። አልፎ ተርፎ ደግሞ በአላህ ላይ በረሱል ሰለላሁ ዐለይሂ ወሰለም ላይ ላዚም ትትኹል ታህተል አርድ ሀዲል ቢንት ትዕሽ ፊ ጅዳ። ሁላችሁም ማለት ነው በተቻለኝ አቅም እኔ በአረብኛም ቢሆን ለመናገር ዝግጁ ነኝ። አይደለም እች አይደለችም የእናቴ ልጅ እንኳን ብትሆን። አሰላሙ አለይኩም ወዳጆቼ፣ እንዴት ናችሁ? ሰላም ብያለሁኝ። ያው እንግዲህ ዛሬ በዚህ በቲክቶክ በሜሴንጀር በዋትሳፕ በጣም ብዙ መልእክቶችን እየደረሱኝ ነበር፣ ነጃት ስለምትባለው ልጅ። በዚህ አጋጣሚ ነጃት የምትባለው ልጅ እዚህ ቲክቶክ ውስጥ የምናውቃት ሰውን በማንቋሸሽ የሰውን እናት በመስደብ ነው። ይሄ እንግዲህ ቲክቶክ ላይ ለመታወቅ ብለው የሚያደርጉት ነገር ነው ብለን ስለምናስብ ብዙ ጊዜ ፎከስ አልሰጠሩም። አሁን ግን ቀይ መስመር አልፋለች። እዚሁኛ ውስጥ ተቀምጣ ነቢዩን ሰለላሁ ዐለይሂ ወሰለምና አላህ ሱብሃነሁ ወተዓላን ተሳድባለች። እንግዲህ ሳውዲ አረቢያ ማለት እንደምታውቁት ቁርአን የወረደበት ሀገር ነው። ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት ሀገር ነው። መካና መዲና ያለበት ሀገር ነው። እስልምና የሚቀደስበት ሀገር ነው። ንቀት ነው ይሄ። ስለዚህ እኔ እንደኔ እንደዚህ ዲዩት እየሰሩ እንደዚህ ሆነን ተሰደን ብሎ ማልቀሱ ሽንፈት ነው። ማድረግ ያለብን ምንድነው? በህጉ መሰረት ቅጣት ማግኘት አለባት። እሷም መሰለቿም እንዲህ ያለውን ተግባር እንዳይደግሙትና ወደፊት እንዳያስቡት እሷ መቀጣት አለበት። ይሄ ደግሞ የሁላችንም የቤት ስራ አለ። ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦቻችን፣ እንግዲህ እንደምታውቁን እኛ አምባ ጠባቂዎች የተሳሳተን በማረም የጥሩ የሰራን ደግሞ በማድነቅ እንታወቃለን። ስለዚህ በአሁን ሰዓት የሚታረም ሳይሆን የሚደለት ነው። የሚታረም ማለት የሚደለት የምትደለት ነው። በአሁን ሰዓት ማድረግ የያዘችው ማለት ነው ሁላችንም ማለት ነው። ሁላችሁም እንደምትመለከቱ በሚዲያ ላይ በምትሳደብ ሰዓት ሁላችሁም ማለት ነው ማበረታታት ምናምን ሰው ለሶሻል ሚዲያ ብሎ የሚከተለውን ሰው እንኳን የማናቅበት ደረጃ ላይ ደርሰናል። በአሁን ሰዓት እንደዚች አይነቷን ደግሞ ወጫጃ ሴት ማለት ነው ጅዳ ላይ ነው የሆነራችሁ ሰዎች፣ ጅዳ ላይ አንድ ወንድ ይጥፋ፣ አንድ አበሻ ይጥፋ፣ አንድ አበሻ ደም ያለው ይጥፋ ጅዳ ላይ ማለት ነው። እሷን አግኝቶ በላይተር የማቃጠል ይጥፋ፣ ምላሷን የሚያስተካክል ሰው ማለት ነው። ስለዚህ በአሁን ሰዓት ጅዳ ላይ ያላችሁ ሰዎች ኃላፊነት አለባችሁ። የዚች ልጅ ጉዳይ እና ማለት ነው እቺ ልጅ በጣም ድንበር አልፋለች። እንደዚህ አይነት ነገሮች ደግሞ ሲከሰቱ እኛ ሙስሊሞች ስለሆን በጣም እንቀየማለን፣ እናድጋለን። ስለዚህ አንቺ ስድ ማለት ነው ስድ ነሽ ስዳደግ አንቺ ምን አይነት አምሮ ኖሮት ነው እንደዚህ የምታደርጊው? አንቺ ባለጌ ባለጌ። አሁን ባንቺም ቤተሰቦች ይሰደባሉ። አሁን አንቺም ሴት ተብለሽ ሴቶችን ብታሰደባሉ ብዙ ድንበር የሚዘሉ ሰዎች እና ካለን እንዳንተ ስለሽ ሆነ የለም ሃይማኖት የለሽ ከሁሉም ውጭ እኮ ነሽ አንቺ። በነገራችን ላይ እስላሞች ማለት ነው እንደዚህ አይነት ነገር ሁል ጊዜም አንድ ሆነን እርምጃ መውሰድ አለብን። ዝም አትበሉ፣ ባንድ ሆናችሁ ዝም አትበሉ። ዝም አያስብልም። የኪን መደለትን አለብን ከዚህ ምድረ ቀጥ በዚህ አይነቷ አሁን ሁለት ሰው
ጥሩዎች ናቸው በነብያችን የመጡብን እቺኛው ደግሞ በጣም እዚች ባሰ ተዝለገለገለገለገለ ዘበላይ ዋይ ነጃት ነጃት ያሉት ነጃ አላህ ያ ነጃ ምንለሽ አንቺ አሬራ ነጃ አሬራ ነጃ ደማሽ ዱክ ቱ ወሰፍ ቱ ቱ ነጃስ ከም ነጃት አይደለሽ ማንቺ ነጃስ አንቺ ባዚና ቱ ናጆለ ኦሮሞንም ምጥዋት አለ ጅደቀ የሰጠ ያርገርተን ሂንዲ ሲና ባከጅርተን እቺ አጄሳ ማን ቡቋራተ ነው ወንም ሜድቾ ሜድቾ ረቱኒ እንተላ ሐለሮቶን ሲራይን እና ዋና ከናቲ እንተላ ደና ዋገርተን ጅደቀ የሰጠ ሂንዲ ሲና አረባት ቀባዳ ከና ካናዳም ዘቂያ ነብይ ቢረሱል አረብተ ጅባ ካናቡ እንተላ ቀፋፍቲ ሜድቾ ደና ነም ያገርተን ቀባዳ ሞቱመት ጌሳ በእንደዚህ አይነት በበክት አፍ እንዴት የረሱል ስምና የፈጣሪያችን ስም ይነሳል? በክ ምንም የምታቆ ነገር አይደለም እኮ እቺ ስለሌላ ነገር ላይ የምትጫንቹ ሰዎች እቺ ልጅ ሰሞኑን ይዛችሁ ለመንገስት ካስጠጣችሁ እናንተ ምንም እስላም የሚባል የላችሁም ማለት ነው። ናስ ሀጡ ሪያድ ብትኖር እና ሳያተልን ነበር። አይ والله እነዚህ ነው ዚያንድ ሰው ስለረሱል ይናገር በሰይፍ ተቀደድ። እዚች ልጅ የበቃኝ የነበረው የዛሬ አመት ከመናምን እናትን የተሳደበች ቀን ነበር። ወደዚህ ዱንያ ለመምጣት ሰበብ የሆነችውን እናቱን የተሳደበ እምነቴን ላለመስደቡ ምንም አይነት ዋስትና ስለሌለኝ ብሎክ ነበር ያደረኩት። የፈራሁት አልቀረም። አላህን ሰደበች፣ ረሱልን ሰደበቻት። አላህ ለሁሉም ነገር መልስ አለው፣ ጊዜውን እየጠበቀ ይሆናል እንጂ። አላህ ሱብሃነ ወተዓላ እንደዚህ ይላል በሱረቱ ኢብራሂም፣ አላህንም በደለኞች ከሚሰሩት ግፍ ዘንግ ያድርግህ፣ አታስብ የሚያቆያቸውም አይኖች በእርሱ እስከሚፈጡበት ቀን ድረስ ብቻ ነው ይላል። እኔ የማዝነው በእሷ ሳይሆን ያወቃችሁ መስሏችሁ ለዘራችሁ ጥብቅና ስትቆሙ ዲናችሁን ያሰደባችሁ ሰዎች፣ ዲናችሁን ባሰደባችሁ ሰዎች ነው በጣም ማዝነው ማለት ነው። ምን ልትሰሩ ነው እሷ ቤት የምትገቡ? ወጣም ወረደ ግን ዋጋዋን ለሰራችሁ ነገር፣ ለተናገረችው ነገር ዋጋ እንድትከፍል ማድረግ አለብን። ለቀን ደግሞ ነጂት ነኝ ነጂስ የምትባለው ውሻ መጣ። በጣም ለመስማት የሚከብድ ንግግር ነው ያደረገችው። ትናንትና ነው መስደያሁት፣ ሁሉንም አልሰማሁትም። በጣም ለመስማት ይከብዳል። እና ሙስሊሞች ጓደኞቿም ካላችሁ ሰው አቋም ካለ ቤት አከራይ አሳልፈን አንሰጥም ካላችሁ እሷን ሙስሊም ሆናችሁ ከሷ እንደማትለዩ ይሄን ጠቅቃችሁ እወቁ። በጣም ቀላል ነው ይሄ። እዚህ ሀገር ነው ያለችው፣ ሳውዲ አረቢያ ስለሆነች በጣም ቀላል ነው። ሰላም እቺ ሰይጣን ወደ ህግ እንድትቀርብ ፈልጋለሁ። አላህን ተሳድባለች፣ የፈጠራትን ፈጣሪ አላህን ተሳድባለች። አላህ እኮ የኛም ሳያ የለውም። አላህ እኮ የኛን አይመስልም። ነብዩን ተሳድባለች። አሰላሙ አለይኩም። አንዳንዶቻችሁ ለምንድነው አሳልፋችሁ የምትሰጧት ትላላችሁ። ያ ጀማ ይቺ ልጅ እኮ በሄር ስትሳደብ፣ እናቶችን እንደፈለገች እያደረገች ስትሳደብ፣ እኔን በበኩሌ አንድም ቀን ተናግሬያት አላውቅም። እውነት ለመናገር ለአላህ ሰጣታለሁ፣ ቀጣይ ደግሞ ብሎክ አድርጋት አልፋለሁ ማለት ነው። አሁን ግን በማይመጣው መጣች፣ ቀይ መስመር አለፈች። አላህና መልእክተኛው ሰለላሁ ዐለይሂ ወሰለምን ለመስማት በሚዘገንን ሁኔታ ተሳደበች። እሺ ከዚህ በላይ ምን እንድታደርገን ፈለጋችሁ? ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ ተዓላ። ሱብሃንአላህ ዓለም ወቅ አራቱ መዝሃቦች የተስማሙበት አላህን ሱብሃነሁ ወተዓላ የተሳደበ ሰው አይማርም ብለዋል። እንኳን አይደለም ሳውዲ አረቢያ ላይ እስልምና የተጀመረበት አገር ላይ በእስልምና ህግ የሚተዳደርበት አገር ላይ ሌላ አገር ላይ እንኳን ሰው የሚያመልክበትን አምላክ መሳደብ በህግ ያስቀጣል። አንቺ ቆረቆንዳ፣ አንቺ ሴትዮ ግን በጣም እያስጠላሽ ይመጣሽ። እንግዲህ እንደሰማችሁት ነው፣ እህት ወንድሞቻችን በጣም ተነዷል። እኛ ማድረግ ያለብን ልክ እቺ እህታችን እንዳደረገችው ነው። ስማትን ምን እንደምታደርግ አዳምጧት። ሄሎ ሄሎ፣ ሰላም አለይኩም። ሰላም አለይኩም። ايه مشكلة في واحدة بنتين في السعودية في جدة، هي حبشية بس تسب الرسول صلى الله عليه وسلم، هي في التيك توك نحن نعرفها. طب كيف اسوي عشان انا ما اعرف؟ عشان كده اتصلت عليكم. اي شرطة في الاشارة يعني؟ طيب شكرا.
እንደሰማችሁት ነው ማንኛውንም መንገድ ላይ ያገኛችሁትን ፖሊስ አስቆማችሁ ማናገር ይቻላል والله አያችሁ ሹርጣ ጋር ደውላ አመለከተች ማለት ነው ምናለ ሹርጣው አንቺ አካባቢ ያለው ቅርብ ያለው ፖሊስ ጣቢያ ስቴሽን ይደሽ እዛ ይደሽ ይችላል አመልክች አላህን ፈጣሪውን የምትሳደብ እንደዚህ ይችላል አይታወቅ አዳምጡኝ እቺ ልጅን ሪፖርት ከቲክቶክ ላይ የቲክቶክ አካውንቷ ስሟ ይሄ ነው በዚህ አካውንት ገብታችሁ ሪፖርት እንድታረጉ ቲክቶኳ እንዲዘጋ ልክ ባያችሁት ፎቶ ላይ በዛ ላይ እኔ እንዳሳያችሁ ፎቶ ላይ እንዳለው በሱ ገብታችሁ ቲክቶክ ላይ ሪፖርት እንድታረጉባት የዩቲዩብ ቻናል አላት እስከ 5000 ሰብስክራይብ ደርሶላት አላሁን ገብቺ ያወራችሁን የተናገረችሁን ከጧት ጀምሬ እሷም ተወሮን ያንዳንድ ሰርች ሳልክ ነበር እቺ ልጅ በጣም ስራት የሌለች ልጅ ናት አደብ ይላትም والله لازم ስትፈልክ ጃባን አልከታ ተወጣለች ደስ ይላል ደሞ ጃባን አውጣ ከወንድ ጋር ተወጣለች ከተለያየ ሰው እቺ እስልም እኛን ያሰደበችን ያለችው በእውነት አላህ ረግሞታል አላህ አልማትፈራ በጣም ነው የሚያሳዝነው ይሄ ደሞ የዩቲዩብ ቻናሏ ነው ገብታችሁ ፊድባክ ጻፉ ሪፖርት አርኩ እቺ ልጅ መታሰላልፈው መልእክት ጥሩ መልእክት እንዳልሆነ ሪፖርት አርጉ ዩቲዩብም ይዘጋል ለዩቲዩብና ለምናን ብላ ነው አይደለም እንደዚህ የምትሳደበው በመቀጠል እባካችሁን እህቶቼ እባካችሁን እቺ ልጅ ላይቭ ስትገባ ኮሜንት ምጽፉት አብዛኛችሁ ሙስሊሞች ናችሁ እሷ መሰደቧት አብዛኛችሁ ሙስሊሞች ናችሁ ፕሮፋይላችሁ ላይ የነብያችን ስም ያአላህ ስም አርግታችሁ በጽሁፍ ተስርባ ሰው ቤት ሄዳችሁ ኮሜንት ምከውንቱ ሰዎች ስምናችሁን የምትታረክሱ ሰዎች ረሱል ሰለላሁ ዐለይሂ ወሰለም የምትታሰደቡ ሰዎች አላህን ልትፈሩ ይገባል አላህን ፍሩ እናንተስ ከሷ ምን ተሻላችሁ እየተሳደባችሁ እንደዚህ አይሆንም አትሳደቡ እናንተ እየገፋፋችሁት ነው እንደዚህ እንድትሳደም ተወረጓት አላህ ቀልብ ይስጥሽ አላህ ህዳይ ይስጥሽ አላህን ፍሪ ማለት ነው ያለባችሁ እንጂ እንደዚህ እየገባችሁ ፕሮፋይላችሁ ምትሰልባት አብዛኛው ሙስሊሞች ናችሁ ከሷ ጋር የሚሳደዱት ያሉት ማለት ነው አባካችሁም መሳደብ አቁሙ በኮሜንት ገብታችሁ አትሳደቡ ሰውን አታሳስቱ እቺ ልጅ አቅል የላትም ጤነኛ አትመስለኝም አንዳንዴ እንደምታዩት እዚህ ጋር ሂጃብ ለብሳ ተወጣለች አንዳንዴ ደግሞ ደስ ሲላት ያው እንደብድም ያረጋታል እንዳልኳችሁ ጅዳና አካባቢ እቺ ልጅ ጅዳ አካባቢ በጣም ትታወቃለች ቪዲዮ የምትሰሙ እቺ ልጅ ፎቶ ያያችሁ እቺ ልጅ ለህግ እንድታቀርባት ካያችኋት ምታቋት ካላችሁ እቺ ልጅ የግዴታ ወደ ህግ መቅረብ አለባት ሳውዲ አረቢያ ላይ ቁጭ ብላ እዛ እንደዚህ መነገሯ በጣም ደፋር ናት በጣም ደፋር ነው ህዝቡ እስር ቤት እየሞተ ነው ልጆች እያለቁ ነው የዚች ድፍረት በጣም ይገርማል ይሄን እንኳን አይተ አትፈራም ነገ እኔ እስር ቤት ብገባ ክፉ ነገር ይደርሰብኛል እስር ቤት ይቃማ የሌላቸው እንኳን ሳያጠፉ ስንት አመት ሁለት አመት ይታሰራሉ እኛም እናቃቸው ዩቲዩበሮች እናቃቸው ልጆች ጥሩ ጥሩ ነገር ሚናገሩ እቺ ግን አስባችሁታል በዚህ ምክንያት ከገባች ዘላለም እስር ቤት ተበሰብሳለች ማንንም አያወጣሽም ትልቅ ጥፋት ነው ያጠፋሽው ወጥተሽ በዚህ በተሳደብሽበት አፍ
الله عفوتان الله انطيقي رسولن عفو بالوين بلاش ما طيق قلبش اقرب وقت اتني اندمت سمي ما قالو ملكتي ميدرسشال ስለዚህ ቶሎ ብለሽ ወተሽ በዚህ በተናገርሽበት ምላስ ይቅርታ መጠየቅ አለብሽ ባስቾካይ ወቅት ባስቾካይ አመኒ ባስቾካይ ዩቲዩብሽም ይዘጋብሻል ቲክቶክሽም ይዘጋብሻል አርፈሽ ተቀመጫለሽ አደብሽን ትጃለሽ ከዛ በኋላ ደግሞ ቅጣትሽም ታገኛለሽ አንድ ወንድማችን እሷ ልጅ ለህግ ይዞ ያቀረባት እኔ 5000 ሪያል ስጦታ ሰጣለሁ ይያለ ነው ወንድማችን አዳምጠነው እንምጣ ማለት እቺ ልጅ ማለት ነው እኔ 5000 ሪያል ሰጣለሁ አላህ Subhanahu Wa Ta'ala ተሰርባ አላህን ተሰርባ ማለት ነው የትም መኖር አትችልም ሳውዲ አረቢያ ላይ ያለችው በአካባቢዋ በሰፈሯ ያላችሁ ጅዳ ላይ ማለት ነው 5000 ሪያል ሰጣለሁ ለሳውዲ ሾርጣ ደውላችሁ አስይዟት እማታስይዟት ተሆናችሁ ማታስይዟት ሆናችሁ ግን ወንጀሉን ተባባሪ ናችሁ አላህ Subhanahu Wa Ta'ala ሰርባ አወርዳ እኛ ከእንደዚህ አይነት ወራዳ አታ አብር ልንኖር አንችልም ባላህና በነብዩ ሱለላሁ ዐለይሂ ወሰለም የመጣ ህይወታችንን አሳልፈን እንሰጣለን ስለዚህ 5000 ሪያል ሰጣለሁ የዚህኔ ልጅ አካባቢው ሰፈሩ አጠቁማ ያስያዘው በአካውንቱ አስገባለታል ወላሂ ወላሂ ቀሰምን ቢላ ነገር ግን ልጅቱ ተይዛ ለህግ ቀርባ መታረድ ወይ መገደል አለባት በቃ በሸሪዓው መሰረት ለህግ መቅረብ አለባት ቁርአን ወረደበት ሀገር ነብዩ ሱለላሁ ዐለይሂ ወሰለም ስልምናን ያቀኑ እንደሰማችሁት ነው 5000 ሪያል በጣም ብዙ ብር ነው 5000 ሪያል አንቺ 5000 ሪያል እህቴ ለማግኘት ስንት ወር እንደመስራት እንዳለብሽ ታውቂያለሽ የአምስት ወር ደሞዝሽ ነው ወይ አራት ወር ደሞዝሽ ነው 1200 ሪያል እንኳን ብታገኝ ስለዚህ እቺ ልጅን ካወቀቻት ይሄ ጃይዛ እንዳያመልጣችሁ እህቶች በጣም ነው የሚያሳፍረው ሙስሊም ሆና እንዲ ካፈው አቃል ሰሞኑን ምን ሰማው ምን ነው ሳይበቃን አንቺም ተጨመርሽብን حسبنا الله ونعم الوكيل በተናገረችው አላህና መልእክተኛውን ሰድባ ከስልምና ተወጣለች አትወጣም ይለው እኔ ሼህ አይደለሁም አሊም አይደለሁም ኡስታዝስኪ ኡስታዝ አብዱል ባሰጥ በዚህ ጉዳይ ላይ አጥር ያለ መልእክት ያስተላልፈዋል እንስማውና ተመልሰን መጣለን بسم الله الرحمن الرحيم الحمد لله رب العالمين والصلاه والسلام على اشرف المرسلين سيدنا محمد وعلى اله وصحبه اجمعين وبعد السلام عليكم ورحمه الله وبركاته ودنا يتكبراتكم ወንድሞችና እህቶች ዲኑን የተሰደበው ረሱልን የተሰደቡት ሁላችንም በአንድ ላይ ነው ማውገዝ ያለብን እና ምንድነው ለማለት የፈለኩት ዛሬ በዚሁ ወህይ ወረደበት ረሱል ሰለላሁ ዐለይሂ ወሰለም ጀሰዳቸው ባረፈበት ሀገር ማለት ነው እንደ ሀገር ከተማም ባይባል እምትኖር እንስት ሙስሊም እና ከፍራትም እንጂ ሙስሊም ነኝ ብላለች ሙስሊም እንደሆነች ነው የምትናገረው አፋላ ከተባይ ኖረውም ገደባይ ኖረውም በዚህ ንግግሯ ምናልባት እንግዲህ ዑለማዎች ህኩም ነው እሱም እንግዲህ እንደ ግለሰብ የተናገረችው ቃላት ወይም የተናገረችው ንግግር ከስልምና የሚያስወጣት ቢሆንም እንደ ግለሰብ እሷ ከስልምና ተወጣለች አትወጣም የኔ አቅም አይደለም ዑለማዎች የሚሰጡት ብይን ነው እዛው ስታል ገባ አልኩፍር ቢታይን ለው ሹሩጥ ወመዋኒዕ አንድን ግለሰብ ከፍሯል ከስልምና ወጥቷል ለማለት እና ለመወሰን የራሱ የሆነ መስፈርቶችና ከልካይ ነጥቦች አሉና እነዛን ከተመረመረና በደንብ ከተስተዋለ በኋላ ነው ዑለማዎች ህክሙን የሚሰጡት ለዛ ግለሰብ ላይ ግን የተናገረችው ንግግር ከስልምና የሚያወጣት ነው ይሄ ምንም ጥርጥር የለው አልስቴዛ ቢዲን ሚን ነዋቅድል እስላም ሁላችንም እንግዲህ ነዋቅድል እስላምን 10 ብለን የሼክ መሐመድ ነብዩ ሀብን ኪታብ የቀራን ሁሉ እናቀው ጉዳይ ነው እንደው ከጥቂቱ ማለት ነው 10 ብቻ ነው ለማለት ሳይሆን እስልምናን ከመያበላሽ ወይም ከእስልምና ከመያስወጡ ነገሮች በእስላም ማሾፍ ነው በረሱል ሰለላሁ ዐለይሂ ወሰለም ማሾፍ መሳለክ ነው እናም ይህች ሴት ነጃት ነው ስሟ ከነነ ስሟም ፋኖ ነኝ አማራ ነኝ አማራ ወኪል ነኝ አማራ ሞጋሽ ነኝ ብላ ብዙ ምትናገር ነች ብዙ ማዘልፈው የለም ለነገሩ ግን አማራ ኦሮሞ ትግሬ የሚባል ነገር የለም የዲን ጉዳይ ይሄው ከኛው ውስጥ ከሙስሊሙ እንግዲህ ምትሳደብ አላህ አመጣና ጉዳዩ የዘር አይደለም ጉዳዩ ያካባቢ የክልል አይደለም የዲን ጉዳይ ነው ማለት ሊያስተምረን ይሄን ያመጣው እሷ የጇን ታገኛለች ኢንሻአላህ የትኛውም ቢሆን ረሱልን ተሳድቦ
ረሱል ላይ ተሳልቆ ማንንም እንዲህ የሚቀር የለም። በዱንያ አላህ መጀመሪያ ቅጣቱን ያወርድበታል እኛን ሊፈትነን የኛን ኢማን ሊፈትን እንጂ እሱ የራሱ የሆነ እርምጃ ይኖራል። እነ ሻኒያ ከሁዋል አብተር ነው ጉዳዩ። ስለዚህ ዑለማዎች ብዙ ተናግረዋል በዚህ ዙሪያ የምለው ነገር የለም። ነገር ግን ለሌ ፈለኩት እዚህ ጋር ምንድነው በዘር ውስጥ አንሸሸግ ዲናችንን እናስደፍር ምን ሸገረን? አሁን ኦሮሞ ተነስተው ደግሞ አያችሁ ፋኖ ነኝ ስትል የነበረችው ምናምን ብሎ የሚያሾፍ ከሆነ ወይም ደግሞ ድሮም እነሱ አማራ ድሮም እንደዚህ ነው ድሮም በአማራ ነው እስልምና የተጠቃው ምን ይያለ የሚያወራ ከሆነ ኦሮሞም ሆነ ትግሬው እንዲሚል ከሆነ ዲናችንን በዘር እየከለልነው በዘር እያስደፈርነው ዘራችንን ቅድሚያ እየሰጠነው ማለት ነው። በጣም ጥንቃቄ ይፈልጋል። አደራ አደራ ይቺን አደራ ለማስተላለፍ ነው። اللهم اشهد والسلام عليكم ورحمه الله وبركاته ቪዲዮ ኡስታዝ ያስተላልፈው መልክ ሰምታችኋል። ሁላችሁም ይሄን ቪዲዮ ሼር በማድረግ በመተባበር አትርሱ። ይሄን ቪዲዮ በተቻላችሁ መጠን ሼር አርጉ ተህቶቼ ወንድሞቼ ሼር በደንብ አርጉ ተይ ቪዲዮ ሷጋ እስከሚደርስና ሳውዲዎቹ ያለችበት ቤት ደርሶ መልእክታችንን ሰምተው ወስዶ ለፖሊስ እንዲያስረክቧት ይችላል። በድጋሚ ለአላህ ቢወዳችኋለሁ። በሚቀጥለው ቪዲዮ እስከምንገናኝ አላህ ይጠብቃችሁ። ሰላም አለይኩም ወራህመቱላሂ ወበረካቱሁ።